ሰላም ጤና ይስጥልን ተመልካቾቻችን እንደምን አላችሁ እንደምን አመሻችሁ ካንከር ሚዲያ ዝግጅት ክፍል ያክብሮ ሰላምታችን እናቀርባለን በተለያዩ ርዕሰ ጉዳዮች ላይ በማተኮር ወደ እናንተ የምናደርሰውን ያንከር የመረጃ ክፍለ ጊዜ ላይ ይዘን ቀርበናል እንድትከታተሉን ጋብዛለን የአማራ ፋኖ ሸዋ እዝ ኮማንደር አስግድ መኮንን በመንግስት ኃይሎች መያዙን መረጃዎች አመልክታሉ የመንግስት ቴሌቪዥን ጣቢያዎች እንደዚሁ እጅ ሰጠ በሚል ዜናውን አቅርበውታል ስለ ጉዳዩ ያሉንን መረጃዎችና አጠቃላይ ሁኔታውን በተመለከተ ውይይት እናደርግበታለን በወቅታዊ ሌሎች መረጃዎች ላይም እንደዚሁ ተመሳሳይ ሐሳብ እንሰጥበታለን አብራችሁን እንድትቆዩ መንጋብዘው ነው መሳይ መኮንን ከዚህ ከዋሽንግተን ዲሲ እንደዚሁ ገለታው ዘለቀ ከቦስተን በጋራ በመሆን ነው መልካም ጊዜ እናስተልን ገለታው እንደምን ዋልክ እንደምን አረፈርክ እግዚአብሔር ይመስገን እንደምን ዋልክ እንደምን አረፈርክ ገለታው እንግዲህ ቀደም ሲል እንዳልኩት የመወያያ አጀንዳችን በእናነት የኮማንደር አስግድ መኮንን ጉዳይ ሆናል ያማራ ፋኖ የሽዋ እዝ አዛዥ የሆነው ኮማንደር አስግድ መኮንን ባሉን መረጃዎች በአገዛዙ ኃይሎች መያዙን ነው እጅ ሰጥቷል በሚል የቀረበውን ተመልክተናል በርግጥሱም እጅ ሰጠው የሚል ነገር ለመንግስት ቴሌቪዥን መናገሩን ተከታትለናል በዚህ ጉዳይ ላይ መረጃዎችን ለወጣለን እንግዲህ ፋኖ አካባቢ የገባው ካለፈው ሳምንት ጀምሮ በሰፊው አጀንዳ ሆኖ የከረመው ጉዳይ ምናልባት አሁንም በዚህ አጀንዳ ዳግም ለሚቀጥሉት ለሶስት ቀናትም መወያያ ሆኖ መቀጠሉ አይቀርም ነገ ከነጎዳም ሌላም ተመሳሳይ ነገር ሊከሰት ይችላል ትልቁ ነገር ትግሉ መቀጠሉን ሀዲዱን ሳይስት ወደሚጠበቀው ዓላማ ግብ እየደረሰ መሄዱን ማረጋገጥ ነው ከዛ አንጻር ብዙም ችግር እንደማይኖር ያው በግልጽም የምንረዳው ጉዳይ ነው ለማንኛውም ወደዛ እንሄዳለን ዜናዎች አሉ አብይ አህመድ ከተቃዋሚ ፓርቲ ከተባሉት ጋር ዛሬ መወያየቱ ተመልክቷል ምናልባትም አንዱ አጀንዳችን እንወያይበት ይሄ ጉዳይ ይሆናል ተቃዋሚዎችና አብይ አህመድ ያደረጉት ውይይት ያለምንም መሰረታዊ የመፍትሄ ሐሳብ ወይም ደግሞ እርምጃ ነው የተጠናቀቀው አብይ አህመድ ተናጋሪ መፍትሄ አቅራቢ ሌሎቹ አዳማጭ ሌክቸር ተከታታይ ሆነው ነው የተጠናቀቁት ይህም በተመለከተ የኢሃፓ ዋና ጻፊ ወይዘሮ ደስታ ጥላውንን አነጋግር ያለው በነሱ በኩል ጥያቄዎች ማቅረባቸው ጥያቄው በአገራዊ የፖለቲካ ፓርቲዎች የጋራ ምክር ቤት በኩል ተሰብስቦ ለጠቅላይ ሚኒስትሩ እንደቀረበና ጠቅላይ ሚኒስትሩም የተናገረው የሰጠው መልስ ከዚህ በፊት ከተናገሩ ምንም የተለየ እንዳልሆነ ነው የሰማነው ይሄ መድረክ ለምን አስፈልገ ሚሎን ገለታው በመረጃዎች መነሻ አድርገን የምንገልጸው ይሆናል ያለም አቀፉ የገንዘብ ድርጅት ሊሰጥ ላሰበው የብድር ጉዳይ አብይ አህመድ እነዚህ ነገሮችን ማድረግ እንደሚገባው ስለታመነ ለዓለም አቀፉ ማህበረሰብ ማሳያነት ከተቋሚዎች ጋር እየተወያየ ነው የሚለው ነገር እየተጠቀመበት እንዳለ ነው መረጃዎች የሚያመለክቱት እሱንም በተመለከተ ዝርዝር ነገር አንስተን እንወያያለን እንግዲህ ሌላ አንድ የቀረበ ጥናት አለ በኢትዮጵያ ኢኮኖሚክ ማህበር የተቀረበ ጥናት ነው ጥናቱ በትግራይና በአፋር ክልል ያለውን አጠቃላይ የሴቶችና የህፃናት አጠቃላይ የሰባዊና የማህበራዊ ቀውስን የሚያሳይ ሪፖርት ነው ያቀረበው በፌደራል መንግስትና በውሃት መካከል ተደርጎ የነበረው ጦርነት በአፋር ክልልና በትግራይ ክልል የአእምሮ ህመም እንዲጨምር ልጃገረዶች በግዴታ ወደ ያለአቻ ጋብቻ እንዲገቡ እያስገደዳቸው እንደሆነ ተገልጿል በአፋር ክልል በአንድ ቀበሌ ውስጥ ብቻ በሰሜኑ ጦርነት ወቅት 30 ልጃገረዶች በቡድን እንደተደፈሩ በጥናቱ ተለይቶ ተቀምጧል ምናልባት ጥናቱ በትግራይ ክልል 3 ዞኖች በአፋር ክልል በተወሰኑ ዞኖች ነው ያደረገው ከፍተኛ የሆነ የስነ ልቦና ጥቃት በሴቶች ላይ በተለይ ደርሷል ነው የሚለው ሴቶቹ በዚህ ምክንያት ብዙም በተለያዩ እንቅስቃሴዎች ላይ እንደማይታዩ መሳቀቅ ድብርት መጨነቅ ራሳቸውን ከየትኛውም እንቅስቃሴ ማግለል የሚታይባቸው እንደሆነ አመላክቷል ገለታው እንደዚሁም አፋር ክልል ለጥሎሽ የሚጥሉት ሀብት ስለሌላቸው ጋብቻ መፈጸም እንዳልተቻለና የጎሳ መሪዎች የሃይማኖት አባቶች የዞኑ አስተዳደር በጋራ ሆነው ያለ ጥሎሽና ድግስ ጋብቻ እንዲፈጸም ውሳኔ ለማስተላለፍ መገደዳቸውን የተገለጸው በዚህ ምክንያት ለጥሎሽ የሚሰጥ ነገር ባለመኖሩ ነው 75 በመቶ የሚሆነው እንስሳት በዚህ በድርቅና በአጠቃላይ በነበረው ሁኔታ
በመጥፋቱ ምክንያት ጥሎሽ መስጠት እንዳልተቻለም በጥናቱ ተመልክቷል። ዝርዝር ነገር አለው፣ ምናልባት ወደኋላ ላይ ሀሳብ እንሰጥበታለን። ገለታ፣ እስቲ ከመጨረሻው ተነስተን የተወሰኑ ነገር እንበል። ገለታ፣ ወደ አንተ ልምጣ። አመሰግናለሁ ወንድሜ መሳይ። ይሄ ጥናት በጣም ዝርዝር ጥናት ነው። ብዙ ጊዜ እንግዲህ ጦርነት ውስጥ ሲገባ የፖለቲካ መፍትሄ መፈለግ ቀርቶን ጦርነት ውስጥ ስንገባ የምንከስረው ኪሳራ የወቅቱ የጥይትና የሰው ሞት ብቻ አይደለም። አፍተርማት የሚባለው ከጦርነት በኋላ የሚመጣው የስነልቦና ጫና፣ በህብረተሰቡ ላይ የሚመጣ የስነልቦና ጫና፣ ይዞት የሚመጣው የኢኮኖሚ ጣጣ እና የሶሻል ካፒታል ማህበራዊ ፋብሪካችን የማፍረሱ ማአት መዘዝ ነው ያለው ጦርነት። እንግዲህ ቶሎ የማታገግመው ነገር እኮ ነው። እዚህ እኮ ነው ሰው አንድ ሀገር ውስጥ ጦርነት ሳይመጣ በፊት ሆኖ የተሯሯጠ ሌላው ዓለም ፖለቲካ መፍትሄ የሚሰጠው ጦርነት የሚያመጣው ማአት መዘዝ ስላለ ነው። እና እንደው በጣም ልብ የሚነካው ነገር አሁን የአፋርን ወገኖች ተመልከት። እነዚህ ሰዎች ባህል አላቸው፣ ሃይማኖታቸው አለ፣ ኖርሞች አሏቸው፣ ትዳር የሚፈጽሙበት ካልቸር አለ። እና ያንን ካልቸራቸው ባህላቸው እንዲሰሩ ነው እያደረጋቸው ያለ። ተሰብስበው ምን እናደርግ እንዲሉ አድርጓቸዋል። ይሄ ጦርነት ያላቸውም ስላሳጣቸው ከወግ ውጭ ከወጋቸው ውጭ ስለመዳደር የሚያስቡበት ዘመን ላይ መምጣት ይሄ ትልቅ ሀገራዊ ኪሳራ ነው። መንግስት ደግሞ ደንታ የሌለው ጣጣ የሌለው እንዴት ሪከቨር ያደርጋሉ? ከገቡበት ችግር እንዴት ይወጣሉ? አይደለም የሚያሳስበው ሁሉ ጊዜ የምንለው የኮሪደር ግንባታ ይልሃል። ተጨማሪ ጦርነት እየበጠበጠ በምድሪቱ ላይ ያለ መንግስት ነው እና በጣም ያሳዝናል፣ በጣም ያሳዝናል። ይሄ እንግዲህ አማራ ክልል ሳይጨምር ነው ተመልከ፣ የአፋርና የትግራይ አካባቢ ያለ ችግር ነው። አማራ አሁን ጦርነት ላይ ስለሆነ ጥናቱ ውስጥ ሊካተት አልቻለም ማለት ነው። ሲካተት አማሮች ላይ ያለ ስነልቦና ችግር፣ አማሮች እህቶቻችን ላይ የተፈጠረው ችግር ሁሉ እንግዲህ አገራዊ ነው ማለት ነው። የክልሉ ኦሮሚያም ውስጥ ቢጠና እንደዚህ አይነት ችግር አለ እና ይህ በተለይ የተነሳው የዚህ ስነልቦና ችግር ጋር ተያይዞ የአእምሮ ህመም ችግር መጨመር ሰሞኑን በብዙ መገናኛ ብዙሃን እያየን ነበር። አንዳንድ የህክምና ባለሙያዎችም ይህንን ታዝበዋል፣ ቁጥሩ ጨምረዋል። ሰው በጣም የሚገርም ነገር መሳይ፣ ባለፈው የኮሪደር ምንድነው ይሄ ጎዳናውን በቴሌቪዥን እኮ በኢትዮጵያ ቴሌቪዥን የኮሪደር ጎዳናውን መስመር እየሳቱ ሰዎች ይሄዳሉ እና ማስተማር አለብን፣ ይሄኛው የሳይክል ነው፣ ይሄኛው ደግሞ የሰው መሄጃ ነው እያለን እያስተማርን ነው ይላሉ። እና አንድ ሰውዬ አስተያየት ስጣሉት፣ እኔ እኮ ለሰው እየነገርኩ ነበረ፣ በዚህ በኩል ሄዱ፣ ይሄ የሳይክል ሜዳ ነው እላቸዋለሁ። ግን ሰው ሀሳብ ይዞታል፣ ሳያስበው ነው የተናገረው። ይሄ ሰው ሀሳብ ላይ ነው እየተከዘ ነው የሚሄደው፣ ስለ ኑሮ እያሰበ ነው የሚሄደው። ለብዙ ሰብአዊ መብት ኪሳራ፣ ስቴብል የሆነ አይምሮ እንዳይኖረን የሚያደርግ አንዱ የኑሮ ሁኔታ መዛባት ነው። እንግዲህ በተለይ የወለደ ሰው መስ ልጆች አሉት ሰው በዚህ ጊዜ የሚያፈነው ነገር ሲያጣ ትዳሩ በዚህ ሲበጠበት ምሳ እየተወ አንድ ሐኪም ማን ነው አንድ የመንግስት ሰራተኛ ምሳ ትቶ ያችን የምሳ ጊዜ ዞር ዞር እያለ የሚያሳልፉበት ዘመን ላይ እንደምንድን ነው የአይምሮ ህመም የማይጨምረው በኢትዮጵያ ውስጥ? ልኮ በጣም እኮ የሚያሳዝን ነገር እኮ ነው። ምሳ ሀገራችን ውስጥ በጣም አሳሳቢ ነገር ነው የተፈጠረው እና ይሄ ጥናት ወጥቶ የኢትዮጵያ ሕዝብ ሊወያይበት ያስፈልጋል እና የስነ ልቦና ሰዎችም ወጥተው ህብረተሰቡን የማስተማር ስራ ያስፈልጋል። ከሁሉም በላይ ግን ይህ ስርዓት እስካልሄደ ድረስ እነዚህ ችግሮች ተከታታይ ሆነው ነው የሚመጡት። ከጦርነትም ውጭ በኑሮ ሰው ለስነ ልቦና ቀውስ እየተዳረገ ስለሆነ ማለት ነው። ገለታው፣ ምናልባት የአማራ ክልልን ያልሸፈነበት ጥናቱ በግልጽ አልተቀመጠም። በዜናው ላይ እንግዲህ ሸገር ኤፍኤም የዘገበውን ነው ቀደም ሲል ያቀረብነው። የኢትዮጵያ ኢኮኖሚክ ማህበር በአንደኛው መድረክ ላይ ያቀረበውን ጥናት በተመለከተ ነው። የአማራ ክልል ላይ ለምን ጥናቱ ሽፋን እንዳልሰጠ የተገለጸበት ሁኔታ የለም። አንተ እንዳልከው የአማራ ክልል ምናልባትም በከፋ ተመሳሳይ የስነ ልቦና ቀውስ ውስጥ የሚገኙ ማህበረሰቦች እንዳሉ በግልጽ የሚታወቅ ነው። በተለይ ድርቁ ያመጣው ጦርነቱ ያመጣው በአገዛዙ የሚደፈሩ ሴቶች አይተናል እኮ ባሏ ፊት ሚስትን የደፈሩ የአብይ አህመድ ወታደሮች እንዳሉ በግልጽ በወቅቱም የተነገረበት ሁኔታ ነው ያለው። በርካታ ሴቶች ተደፍረዋል። ልክ እንደ ትግራይ እንዳፋር ሁሉ አማራ ክልልም ተመሳሳይ ነገር ነው ያለው እና የአማራ ክልልም የተሟላ ሪፖርት ወደፊት የምናገኝ ይመስለናል። እንግዲህ ገለታው
አብይ አህመድ ከተቃዋሚዎች ጋር ውይይት አድርጓል። ውይይቱ ምንም አይነት ውጤት አልተገኘም። እንግዲህ ተካፈሉ ተቃዋሚ ፓርቲዎች ጋር ውይይት ለማድረግ ሞክረን ነበር። ምን አገኛችሁ? ምን ይዛችሁ ሄዳችሁ? ምን ሰማችሁ? እንደው ውይይት ሲባል ተቃዋሚዎች ከመንግስት ጋር የሆነ ነገር የሚጠብቅ አይጠፋም እና በእርግጥ እኛ አንጠብቅም። ከአብይ ጋር በሚደረግ ማንኛውም እንዲህ አይነት መድረክ ላይ የሚመጣ ለውጥ ይኖራል ብለን አንጠብቅም። ግን እስቲ ምን ብላችሁ ሄዳችሁ፣ ምን አግኝታችሁ ወጣችሁ የሚል ጥያቄ በተለይ ለአፓ ዋና ጸሐፊ አቅርቤ ነበረ። ምንም የባለፈው መድረክ እንደሚሻል ነው የተረዳሁት። ምክንያቱም ባለፈው የየራሱን ፖለቲካ ፓርቲ የየራሱን ጥያቄ ያቀርባል፣ መልሱ ምንም ይሁን ምን። አሁን ግን ጥያቄዎች ተሰብስበው ለኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ነው የተሰጡት። ጊዜ የለም፣ ጊዜ ለመቆጠብ እንዲህ ብዙ ነገሮች ተብሏል። ለማንኛውም ዛሬ ምንም አዲስ ነገር አልሰማንም። ነገር ግን አብይ አህመድ ተቃዋሚዎችን በአራት ከፍሏቸዋል። ይህንን የነገራቸው ንቀቱን ያሳያቸው ተቃዋሚዎች የትም እንደማይደርሱ አሁን የሚያደረገው መድረክ ቀደም ሲል እንዳልነው ለአይኤምኤፍ እንደው ልባቸው እንዲራራ እና ገንዘቡን እንዲሰጡ ማስመሰያ መድረክ ነው። ለነሱ ሽፋን በዛ አይነት እንቅስቃሴ ውስጥ እንዳለ በማሳየት ገንዘቡን ለማግኘት የሚያደርገው ጥረት እንጂ የምር ለውጥ እንዲመጣ የምር ተቃዋሚዎች ሀሳባቸው እንዲሰማ አይደለም። ስለዚህ የነበረውም ሁኔታ አብዛኛው ቲያትር ነው የሚመስለው፣ ድራማ ነው። አብይ አህመድ ሌሎች የክልል መስተዳድሮች በየክልሉ ያሉትን የተቃዋሚ ፓርቲዎች አነጋግረዋል። አሁን ደግሞ እኔ እናንተን ሰምቻለሁ። በተዋረድ ከሌሎች ኃላፊዎች ጋር ሆነን ጥያቄዎቹን እንመልሳለን፣ እስረኞች እንፈታለን፣ እንዲህ አይነት ነገር ነው የተናገረው። ሀገሪቱ አንድ ቀን መቆየት አንድ ቀን ማደር ምጥ በሆነባት ጊዜ ላይ የሚቀርቡት ጥያቄዎች በራሳቸው አሳዛኝ ናቸው። ለማንኛውም ገለታው፣ ይህን መድረክ ተስፋ አድርገህበት ነበረ? አይመሳይምን አንተ እንዳልከው እኮ ነው። ይሄ ሰውዬ እንዲህ አይነት ፕሮግራሞች ሲያዘጋጅ የመጀመሪያ ጊዜ አይደለም። ከዚህ በፊት ሚያዝያ ወር ላይ እንደዚሁ አይነት ስብሰባ አድርጎ ነበር እና ሁለት ነገሮች አይ ቲንክ ማንሳት ይቻላል። አንደኛው ሁል ጊዜ የምናነሳው የተቋም ጉዳይ ነው፣ የአሰራር ጉዳይ ነው፣ የፓርቲዎች ግንኙነት። በፓርቲዎች ደንብ ውስጥ ፓርቲዎች እንዴት እንደሚገናኙ ግልጽ ነው። የፓርቲዎች የጋራ ምክር ቤት ይባላል እንግዲህ የተመሰረተ እዛ አለ፣ ደንብ አለ፣ ግንኙነቶች በተመለከተ ማለት ነው። እና ይሄ ሰው እንደ ፓርቲ ነው የሚያነጋግራቸው እንደ መንግስት ነው የሚያነጋግራቸው የሚለው ነገር ግልጽ አይደለም። የኮሚኒኬሽን ችግር አለ። ይሄ ከተቋም ጋር የተያያዘ ችግር ነው። ፓርቲዎችም ዝም ብለው እየሄዱ ሲጠሩ ጠቅላይ ሚኒስትሩ ጠሩ ምናምን ሳይሆን እንደ መንግስት ከሆነ መንግስታዊ አጀንዳዎች፣ ለምሳሌ ትላልቅ ግዙፍ አጀንዳዎች፣ ድንገት ጦርነት ሊነሳ ይችል ከኢትዮጵያ ጋር ከውጭ ያለ ጦርነት ይነሳ፣ እነዚህ አይነት ግዙፍ አጀንዳዎች ካሉ በዛ ላይ መቼም ውይይት ሊደረግ ይችላል። ከዛ ውጭ ባሉ በዚህ በኢኮኖሚ ጉዳይ በምን ጉዳይ በምን ጉዳይ ላይ እንወያይ እያለ መጫወቻ ነው ያደረጋቸው። ልክ እንደ አንድ ደጋፊ አካል እንደ አንድ መጫወቻ አድርጓቸው ይታያል። እና ይሄ ደንብን መተላለፉ ነገር ኮሚኒኬሽኑ ማለት ኮሚኒኬሽን ችግር አለ። ሁለተኛው ነገር ለምንድን ነው አብይ እንደዚህ አይነት መድረኮች ይፈልጋቸው? በሚያዝያ ወር ለምን አዘጋጀ ያለ ስብሰባ ፓርቲዎች ጋር ነገር፣ ዛሬ ደግሞ ለምን ደገመ? አንተ ያልከው ኢምፖርታንቱ ነገር እሱ ይመስል ቁማሩ ጌሙ እዛ ጋር ነው። እያሰበ እኮ አይደለም ይሄን ስብሰባ ሲያዘጋጅ መንግስት ተቃዋሚውን እስቲ ላነጋግረው እና የሆነ ሀሳብ እናመርታለን በሚል እኮ አይደለም። ሌላ ነገር እያሰቡ ነው ስብሰባ የሚያደርጉ ኢንተርናሽናል ኮሚኒቲውን እያሰቡ ስብሰባ ከፓርቲዎች ጋር ተነጋገሩ የሚለው ነገር በተለይ አሁን አይኤምኤፍ እንዳልከው ጋር ፕሮሰስ ጀምረናል፣ ገንዘብ የማግኘት ፕሮሰስ ጀምረናል። ስለዚህ እንዲጠናከርልን መንግስት ኢኒሽቲቭ ይወስዳል። የዚህ ተቃዋሚውን የማነጋገር ኢኒሽቲቭ እየወሰደ እያነጋገረ ነው የሚል አንድ ነጥብ እናስቆጥራለን። እነሱን እያሰቡ ነው እንጂ ተቃዋሚውን እያሰበ አይደለም የሚያነጋግረው ማለት ነው። ኢንተርናሽናል ኮሚኒቲ ታርጌቱ እሱ ታርጌቱ ችግር መፍታት የኢትዮጵያን የፖለቲካ ችግር ለመፍታት ወይም ደግሞ ብሔራዊ የሆነ ኮንሰንሰስ ብሔራዊ መግባባት ለማምጣት በአጀንዳዎች ላይ በጠሩ አጀንዳዎች ለመወያየት አለ። ስለዚህ አንዱ ይሄ ነው። በሌላ በኩል እኮ ምክክር ኮሚሽን የሚባል አቋቁመናል፣ እዛ ነው የምንወያየው ብሏቸው ነበር። ባለፈው ሌላ ውይይት ምን ያስፈልጋል ተብሎ ነበር። አሁን አየህ፣ ያችን ሁሉ የምክክር ኮሚሽኑንም ትተውት እንደገና ደግሞ ሌላ ምክክር እዛ ጠቅላይ ሚኒስትር ጽሕፈት ቤት ውስጥ ያደርጋሉ እና የሚያስቡት ሌላ እያሰቡ ያንን ኢንተርናሽናል ኮሚኒቲውን እያሰበ ነው ስብሰባውን የሚያደርገው እና ይሄንን ማወቅ ያስፈልጋል። ኦፌኮ አድንቀዋል። ኦፌኮ የመለሰው መልስ ምንድን ነው? እኔ እዚህ ስብሰባ ላይ አልገኝም፣ እንደዚህ አይነት ስብሰባ እንዲህ አይነት ኮሚኒኬሽን የለም በፓርቲዎች መካከል።
ስግና የሚባል ፓርቲ እንደ አንድ ፓርቲ ነው የምናውቀው። እንደ መንግስት ከሆነ የኢትዮጵያን ህዝብ አነጋገር እኛ እንደ ፓርቲም በግለሰብም እየተወከልን እንሄዳለን። ከዛ ውጭ ግን ኢትዮጵያ ውስጥ ያለው አሁን የምር በእውነት የፖለቲካ ሶሉሽን ለማምጣት ከሆነ መድረክ የሚዘጋጀው ድርድር ነው መድረክ ያለበት አሁን ዶክተር መረራ ተናገሩ። በጀርመን ሲመስለኝ ትክክለኛው ፓርቲ ይሄ ነው። ኢትዮጵያ አሁን የምትፈልገው እንደዚህ አይነት ስብሰባ አድርጎ ምንድነው የምትሉት እስቲ እንደው እጃችሁን አውጡና እናንበሩ በሚል ሳይሆን የሶስተኛ አካል የተቀመጠበት በመሃል በከፍተኛ ጉዳዮች ላይ ድርድር የሚደረግበት ምዕራፍ ላይ ነው ክሪቱ ያለችው። ስለዚህ ይሄን በዚህ ደረጃ ደፍሮ የሚመጣ ሰው አይደለም እና ይሄ መታየት ያለበት ይመስለኛል። ከዛ ባሻገር እንደው ስርዓቱን ከማዳመቅ ውጪ በመንግስት ጠቀሜታ የፖለቲካ ቅድምነት ለማግኘት በዓለም አቀፉ ማህበረሰብ ዘንድ እንደው የሚሯሯጥ ሆነ ብቻ ነጥብ ለማስቆጠር ካልሆነ በስተቀር ፓርቲዎችም እዛ በመሄዳቸው የሚያመጡት ነገር የለም። አንዳንዶቹ ጥያቄዎች ተገቢ ያለው የሰማቸው በጣም ተገቢ ያለው ከአንድ ፓርቲ የማይጠበቅ ጥያቄዎች ናቸው የተነሱት መሳይ እና በአጠቃላይ የኢትዮጵያ ህዝብ ይህንን ሊነቃበት ይገባል። እንደዚህ አይነት መድረኮች ይሄ ፓርቲዎች መድረክ ብቻ አይደለም፣ የሰላም መድረክም ይባላል፣ የሰላም ኮንፈረንስ ይባላል። ይሄ ሰላም ኮንፈረንስ የሚያስቡት ሰላም በምድሪቱ እንዴት ይመጣል አለ። የሰላም ኮንፈረንስ በማድረጋችን ሪፖርት የምናደርገው አካል አለ ብለው ሌላ አካል አለ ለኢንተርናሽናል ለኤምባሲዎች ለዓለም አቀፉ ማህበረሰብ የሰላም ኮንፈረንስ አድርገናል እንላለን ነው እንጂ የሰላም ኮንፈረንስ በየቀበሌው ይህንን ህብረተሰብ አነጋግሮ የሚመጣ ለውጥ እንደሌለ የፖለቲካ ቼንጅ ብቻ የሀገሪቱን ችግር እንዳይፈታ እነሱም ያውቁታል ማለት ነው። መጫወቻ ነው የሆነው ይሄ ሰላም ኮንፈረንስ እና የፖለቲካ ፓርቲዎች ውይይት። ገለታው እንግዲህ በዛሬው ስብሰባ ላይ አብይ አህመድ ተቃዋሚ ፓርቲዎችን በአራት ከፍሏቸዋል። እንግዲህ ዋና ዓላማው መከፋፈል ነው፣ ለኢትዮጵያ መፍትሄ ማምጣት አይደለም። ከፋፍሎ ፓርቲዎች ጥቅም እርባና እንደሌላቸው ማሳየትና የንቀጡን ጥግ ሊያሳያቸው የጠራበት መድረክ እንደሆነ ነው አንዳንድ ወገኖች የሚነገሩን። በአራት ከፍሏቸዋል። አንደኞቹ ለሀገር የሚያስቡ የተለየ ፖለቲካ ዓላማ ወይም ደግሞ ሀሳብ ቢኖራቸውም ግን ለሀገር ስለሚያስቡ ከእነሱ ጋር አብረን እንሰራለን፣ ስልጣንም እንሰጣቸዋለን አሉ። በስም ባይጠቀሱም ኢዜማና አብን ሊሆኑ እንደሚችሉ ከግምት በላይ መግለጽ ይቻላል። ምክንያቱም ስልጣንም ሰጥተናቸዋል፣ ከእነሱ ጋር ስልጣን ተጋርተን አብረን እንሰራለን ያላቸው። ሁለተኞቹ ሀሳብ አላቸው ግን የውጭ አጀንዳ አስፈጻሚ የሆኑ ናቸው አሉ። እንግዲህ የሀገር ውስጥ ያሉትን ፖለቲካ ፓርቲዎችን ሲገልጻቸው ነው። እነዚህን ከድርጊታቸው እንዲቆጠቡ እናደርጋለን፣ ወንጀል የሚሰሩ ከሆነ በሕግ እንጠይቃለን የሚል ነገር አንስቷል። ሶስተኞቹ ሀሳብም የላቸውም የውጭ ፓርቲ አጀንዳ ነው የውጭ ኃይል አጀንዳ አስፈጻሚዎች ናቸው፣ ብጥብጥን የሚፈልጉ ናቸው። ሰላማዊ የፖለቲካ ፓርቲ ልብስ ለብሰው ግን ዋና ዓላማቸው የውጭ አጀንዳን በትርምስ ማስፈጸም እንደሆነ ይገልጻል። አራተኛ ብሎ የጠየቃቸው ማን ነው የጠቀሳቸው ሀገር ውስጥ የሌሉ ሀሳባቸውም አጀንዳቸውም ተልኳቸውም የውጭ ኃይሎች እንደሆነ ይጠቅሳል። ለማንኛውም በእንደዚህ ደረጃ ነው ያስቀመጣቸው። ስለዚህ ስለ ስልጣን መጋራት ከነዚህ ከአጃቢዎቹ በስተቀር ከየትኛውም የፖለቲካ ፓርቲ ጋር እንደማያደርግ ቁርጡን የገለጸው። በተረፈ አንድ የተናገራት እስረኞችን እንፈታለን ነው። እሱም ለዚህ ለገንዘቡ ለማግኘት ተብሎ ነው። እስረኞችን ፍታ እያሉት ነው እንጂ የተቃዋሚ ፓርቲዎችን ድምፅ ለመስማት በሚል አይደለም። እንግዲህ ምናልባት ገለታው የዓለም አቀፉ የገንዘብ ድርጅት ይሄ ለማስመሰል የተዘጋጀ መድረክ መሆኑን ገንዘብ ለማግኘት መሆኑን የእነሱን አንጀት ለማራራት ተብሎ የተዘጋጀ እንጂ እውነተኛና ቅንነት ያለው እንዳልሆነ እየተረዱት እንደው ይቀበሉታል ወይስ እንደው የሚወስዱት እርምጃ ይኖራል? ይህንን አይተው በትክክልም ኢትዮጵያ ውስጥ ተቃዋሚዎችና መንግስት እየተነጋገሩ ነው፣ የሰላም ውይይት እየተደረገ ነው የሚል ድምዳሜ ላይ ደርሳሉ ብለህ ትጠብቃለህ? መጀመሪያ መሳይ ይሄ ያነሳው ላይ በጥቂት ልበልና አንተን ትጨምርበታለህ። ከዛ ወደዚህኛ ወደ አይኤምኤፍ ምናልባት ሊያስብ በሚችለው ላይ ሀሳብ እንለዋወጣለን። ይሄ የአብይ ክፍፍል እንግዲህ ተመልከት፣ የጠራቸው የፖለቲካ ፓርቲዎች ነው። እነዚህን የፖለቲካ ፓርቲዎች ጠርቶ አንድህ ለሀገር የምታስብ ነህ፣ ሌላህ ደግሞ ለሀገር አታስብም፣ አንድህ ሀሳብ አለህ፣ አንድህ ደግሞ ሀሳብ የለህም፣ እንዳንድህ ደግሞ በጥባጭ ነህ ለማለት አንድ የብልጽግና ሊቀመንበር በምን ሂሳብ ነው እንደዚህ አይነት ስብሰባ አድርጎ እንደዚህ አይነት መልእክት የሚያስተላልፈው? አንደኛው ይሄ ነው።
እንዴት ነው ራሱንስ የሚያየው ሰው ይሄ? መቼ ነው እንደው ልክ የሚኖረው ማለት ነው? ልኬት እኮ ያስፈልጋል። ፓርቲዎች እኮ ናቸው በህግ የተመዘገቡ እኮ ናቸው። በሀገሪቱ ህግ መሰረት ተመዝግበው ሰላማዊ ናቸው ተብለው ታምኖባቸው ሰርቲፊኬት አግኝተው የሚንቀሳቀሱ ኃይሎችም ነው። አላማው በአንድ በኩል ይሄ ስብሰባ ኮንሰንሰስ ለማምጣት ወይም መግባባት ለማምጣት ነው ይላል። በሌላ በኩል እንደዚህ አዋርዶ አዋርዶ ሲልካቸው እናያለን። እና ይሄ ሰው እዚህ እኮ ነው የሚለወጥ አይደለም፣ ፖለቲካ መሪም አይደለም። አፕሮቹ ሁሉ ኮንሰንሰስ ቢውልደር አይደለም። ብዙ ሰው የሚለው አሁን ተስፋ የቆረጡት በተለይ እነዚህ ገለልተኛ ምሁራን ኮንሰንሰስ ቢውልደር አይደለም። በተፈጥሮዋል ቢውልድ አያደርግም። ተቃርኖዎችን አስታርቆ በተወሰነ ደረጃ የመማረክ ስራ አይደለም፣ ገፊ ነው። በጣም ነው የሚገፋቸው። ይህ አሁን ምንም ሽረት አያመጣም። ከዚህ ስብሰባ በኋላ የተወሰነ ለውጥ አይመጣም ማለት ነው። የተወሰነ መግባባት ኮንሰንሰስ፣ ናሽናል ኮንሰንሰስ አይመጣም ማለት ነው። እንደዚህ ነው ያደርጉ ይላቸው። ስለዚህ ይሄ ክፍፍል ገርድፍ ነው ማለት በጣም የሚያሳስብ ነው። ግን አንዳንዱ ራሱ ነው የሚገልጹት። ለምሳሌ ይሄ የውጭ ጣልቃ ገብነት የሚባለው እንደ አብይ አህመድ የውጭ ጣልቃ ያስገባ መሪ አለው በኢትዮጵያ ላይ አበልጅ ነው ምናምን የሚባል ሆኖ ሄዶ የሆነ ሀገር ያዋረደን አይደለም። ብሔራዊ ጥቅማችን በዛ በኩል ተጎድቶ የለም። የዛ አስፈጻሚ ነህ ተብሎ ይታማ የለም እስካሁን። አንዳንድ የሚያደርጋቸው የቅርቡ የሱዳን ጉዞ እንኳን ተልኮ አይደለም ወይ? ወደ ተልኮ አይደለም ወይ? ወደ ሱዳን ሄደው በቅርቡ የኢትዮጵያ ብሔራዊ ጥቅም ከመቼውም ጊዜ በላይ መሸጠም በዚህ ባብይ ጊዜ ነው፣ ባብይ ዘመን ነው። እና ይሄ እንደው ይሄንን አይኑን በጨዋጥቦ ሌሎች ፓርቲዎችን ይሄንን ሲላቸው በጣም ያሳስባል። እና የኢትዮጵያ ሴኪዩሪቲ በእውነት ኢትዮጵያን ምሁራን ሁሉ ማሰብ ያለባቸው በመንግስት ደረጃ ብሔራዊ ጥቅማችንን የሚያስነካ ስርዓት መሪ ነው የመጣው። አንዱ ራሱ ነው የሚገልጽ የሚመስለኝ። ሌላው ይሄ የውጭ ሀሳብ አላቸው ነገር ግን ደግሞ የውጭ አጀንዳ አለባቸው የሚለው ሀሳብ አላቸው እነዚህ ሰዎች እንግዲህ፣ ግን ሀሳባቸውን ደግሞ ተግባራዊ እንዳያደርጉ የውጭ አጀንዳ አለባቸው ይላቸዋል። ምን ማለት እንደሆነም አልገባኝም። ለነገሩ እንግዲህ ሀሳብ ካላቸው ጥሩ ሀሳብ አላቸው፣ ግን ደግሞ የውጭ አጀንዳ አለባቸው ሊባል እንዴት ችል ሊገባኝ አልቻለም። ዞሮ ዞሮ ይሄ ሰው ይሄንን ስብሰባ እንግዲህ እንደዚህ በአራት ገርድፎ ገርድፎ አንጥቶ ፓርቲዎችን አነጋግሮ እንደገና ለሚቀጥለው ስብሰባ ሲጠራቸው እነዚህ ሰዎች ደግሞ ይሄዳሉ ተመልሰው እና ይሄ በእውነት የህብረተሰብን ያልወከለ ፓርቲ ነው እንዲህ አይነት ስብሰባ ላይ የሚሳተፈው። እና ይልቅ ፓርቲዎች መግፋት ያለባቸው እንዲህ አይነት ጥሪ ሲመጣባቸው እኛ ያንተ መጫወቻ አይደለም፣ ድርድር የምትፈልግ ከሆነ ሶስተኛ አካል ፍጠር፣ አገር ቤት የአገር ሰው ይሁን የትም ይሁን ሶስተኛ አካል ዓለም አቀፍ ኮሚኒቲ የገባበት ይኑ ቁጭ ብሎ የምንደራደርበት ምዕራፍ ላይ ነው ያለ ነው፣ እዛ ስትጠራ እንመጣለን የሚል ነገር ማቅረብ ያለባቸው ይመስለኛል። ባለፈው ምናልባት አንስቼ የለ እንደሆነ አላውቅም፣ እዛ አዲስ አበባ ባልደራስ እንዳለን አዳነችም አንድ ጊዜ እንደዚህ እኛ እንድትጫወትብን ሞክራ እንደነበር ነገር ይህ እንደሆነ አላውቅም። እንደውም እንደማታለል ሁሉ አለው እሱ ደግሞ ያጥር ምንድን ነው የሚል እንትን የደረሰን ዜና ጥሪ የደረሰን ሸራተን ነው እና እዛ እንመካከር ተብሏል። አዲስ አበባ አስተዳደር ጋብዟችኋል ተብሎ በስራ አስፈጻሚ ተወስኖ ሁለት ሰው ሄደ፣ እኔና አንድ ሰው ሄደ እና ስንሄድ ሸራተን አካባቢ የለም፣ የት ነው የተሰበሰቡ? ወይዘሮ አዳነች የተሰበሰቡበት የለም ከባልደራስ እንደመጣ ነው እና እዛ ጋር ተመልከቷቸው አሉ እና ያቺ ወደ ቤተ መንግስት የሚያስኬደው መንገድ ላይ ብዙ ሰው ታጅባ ትሄዳለች ወቅት አደጋ እና ለካስ እንትን ደግሞ አድርገዋል። ይሄ ምንድን ነው ሄልሜት የህንፃ ስራ የሚሰሩ ሰዎች የሚያደርጉት የለም፣ እሱን አስደርጋ ይህን ተቃዋሚ ሁሉ ትነዳለች። ለካስ የተባለው አላማው ምንድን ነው? የሚሰሩ አንዳንድ ህንፃዎች ስር ቆመን ያንን ኮፍያ ደፍተን ፎቶ ተነስተን እንድንመለስ ነው እና ያንን ለማሳየት ነው። በእነሱ ቴሌቪዥን ተቃዋሚ ፓርቲዎችንም ተቃዋሚ ፓርቲዎችም የተደገፈ ስራ እየሰራች ነው ወይዘሮ አዳነች ለማስባል እኮ ነው። አሁን በዚህ አይነት ቁማር ውስጥ ይሰጣል ላይ ያለ ሰው ይሰራ እና አይተን እኛ እዚህ ውስጥ አንሳተፍም፣ ምናልባት ትንሽ ረገጥ ያለ ነገር ልወያይም እንደሆነ ብለን የመጣ ነው ብለን ትተን ሄደ። ኋላ ፎቶውን ስናይ ያ ነው የሆነ እና እንደዚህ አይነት ጨዋታ የሚጫወት ፓርቲ ነው ማለት ነው። ስለዚህ ፓርቲዎችም ይህንን አብይ አህመድን ቁማር በማድረግ ራሳቸውን በእውነት እንደዚህ ከመጫወቻነት ነፃ ማድረግ ያለባቸው ይመስለኛል። የአይኤምኤፍ አሁንም እንደው በዛው ብታነሳ አይኤምኤፍ
እንዲህ አይነት የማወና በጃና የማስመሰያ መድረኮች ሲዘጋጁ እንደው ይሄ ነገር የምር ነው ብሎ ተቀብሎ ነው ያብይን መንግስት ተቃዋሚዎችን ያስተናግዳል ንጻ ሐሳብ የሚሰማል የሚል ድምዳሜ ሊሰጡ ነው በእንደነዚህ አይነት የማስመሰያ መድረኮች ምክንያት? ወይ አሁን እነሱ ምንድነው እንግዲህ የሚመስለኝ አንዳንድ እንደዚህ አጀንዳዎች ይመጡላቸዋል። የመንግስት ጥረት ተብሎ ይቀርባል ተብላቸው ጥረት እያደረገ ነው። የጥረት ማሳያዎች ኢንዲኬተርስ ምንድናቸው ሲባል የፖለቲካ ፓርቲዎችን ሰብስቧል። ከዛ በኋላ አይ ከልቡ ነው ከልቡ አይደለም የሚለው ነገር ብዙ የሚያሳስባቸው ላይሆን ይችላል። እነሱ ከልብ ነው ከልብ አይደለም ላይሉ ይችላሉ። እና አልፎ አልፎ እንዲህ አይነት ችግር የሚገጥምን በኢንተርናሽናል ኮሚኒቲ ጊዜ ይሄ ነው። ይህንን ለመቀልበስ ነው ኢትዮጵያውያን አሁን በውጭ ሀገር የምንኖር ሰዎች ይህን ሪያሊቲስ የማሳየት እንደውም ሀገሪቱ አሁን የምትፈልገው እንደዚህ አይነት የፖለቲካ ስብሰባ ፖለቲከኞች ስብሰባ ሳይሆን ድርድር ነው። ሲሪየስ የሆነ ድርድር፣ በጣም ሰፊ ድርድር ነው። ወደ ሽግግር መንግስት የሚመራ ድርድር ነው የሚያስፈልገው። እዛ ላይ ደፍሮ አልገባም የሰው እናንተ ገንዘብ እንድትሰጡት ስለሆነ ይህንን መጫወቻን ያደረገው የሀገሪቱን ዲያሎግ እያሉ የመግለጽ ነገር ሲኖር ደግሞ ያኛውም ቴብል ላይ ይቀመጣል ማለት ነው። ስለዚህ ከዚህ በኋላ ባላንስ ያለው ነገር ይወስዳሉ እነሱ። እነዚህ ነው የአክቲቪዝሙ ውጭ ሀገር ያለው አክቲቪዝም ዝም ሲል ምንም እንደሌለ ተቆጥሮ የእነሱ ጥረት ሊመዘገብ ስለሚችል ውጭ ሀገር ያለው ወገናችን ይህንን በማሳወቅ አንዳንድ ጥረቶች ያለሁኝ የሚጽፉ ጸሐፊዎች አሁን ባለፈው ፔቲሽንም ነበር። ያ ያግዛል፣ ለማጋለጥ ያግዛል ማለት ነው። እኛ እኮ የሀገራችንን እኮ ሀገራችን ብር ብታገኝልን እኮ ጠልተን መሳይ ጠልቶ ነው አይደለም፣ ሌላ ሰው ጠልቶ ነው አይደለም፣ ብታገኝልን ሀገራችን ደስታ ነው። ይሄ ገንዘብ ግን ሄዶ መጨቆኛ ሆነብን እኮ ድሮን መግዣ ሆነ። ከድሮን የቀረች ከድሮን ጥይት የቀረች ደግሞ መዝናኛ ህዝብ እያስራው እንደም ያልኩ እኮ ወክ ሲያደርጉ በተሰራው የሳይድ ወክ ላይ ወክ ሲያደርጉ ሰዎች መንገድ ይስታሉ፣ ከአንዱ ወደ አንዱ ይሄዳሉ። ለምን ሀሳብ ላይ ናቸው። ምን ጥቅም አለው እንዲህ አይነት መንገድ መስራት? ሰውን ሁሉ እንደዚህ በኑሮ ውድነት ጫና አይምሮን ሁሉ እንዲስት አድርገን አንድ ያማረ ኮሪደር ብንሰራ በእውነት ምን ይጠቅማል? በእግዚአብሔር ያስተምር ሰውን እብድ አለ። ስለዚህ ይህንን የማሳየት ኃላፊነት ለዚህ ለኢንተርናሽናል ተቋማት ያስፈልገናል የሚል እምነት ነው ያለኝ ይመስላል። ገለታው እንግዲህ በዚህ በተቃዋሚዎች እና በአብይ ውይይት ላይ ያው ተቃዋሚዎች ስንል ቃሉን ለመጠቀም ያህል እንጂ ይህን ያህል እንደው ከጥቂቶቹ በስተቀር እነሱም ቢሆን ከመግለጫ ያለፈም አቅም ኖሯቸው ትግሉን ሲያስተባብሩ አላየንም። እንዳልከው አብይ በጠራቸው መድረክ ሁሉ እየተንጋጉ መሄድ ነው። ጥያቄ አንስቼላቸዋለሁ፣ ምንድን ነው ጥቅሙ? ለሱ ሽፋን ከመስጠት ያለፈ ለሱ ዲሞክራት ወይም ደግሞ ሁሉንም ተቃዋሚዎች ያነጋግራል ለሚል ለእንደዚህ አይነት እንትን ሽፋን ከመስጠት ያለፈ ምን ሚና አለው እዛ መሄዳችሁ ብለን አንስተናል። ስብሰባ ማድረግ አይችሉ፣ ተቃዋሚዎቻቸውን ማነው ደጋፊዎቻቸውን ጠርተው ማነጋገር አይችሉ፣ ሰልፍ መጥራት አይችሉ። ብቸኛ አቅማቸው መግለጫ ናት። መግለጫ በመግለጫ የሚሆን ነገር የለም። አብይ አህመድ ሁሉን ነገር ሽባ አድርጎባቸዋል። ምናልባት የሚተነፍሱት እንዲህ አይነት መድረክ እሱ ሰጥቷቸው መጥኖ በሚሰጣቸው የአየር ሰዓት ነው። እሱንም ባለፈው አስቀረና አሁን እንደውም ጥያቄ የምሰማው ከአንድ አካል ብቻ ነው ብሎ በሙሉ ከኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ብቻ ነው ሲቀርብ የነበረው። ስለዚህ ተቃዋሚዎች አሁን እውነት የኢትዮጵያ ሕዝብ እዚህ ደረጃ ላይ ደርሶ ትግሉን ካላስተባበሩት እንደው ምን እያደረግን ነው ብለው ራሳቸውንም መፈተሽ አለባቸው። ለማንኛውም ያላቸው አንድ ነገር አለ ገለታው፣ እሷ ላይ እንደው አጭር አስተያየት መስጠት ከተቻለ፣ ካላገዛችሁን ሀገር ትፈርሳለች ብሏል። ካላገዛችሁን ምንድን ነው ምትሉን? አልበላሽም ምን አመጣው? ሀገርማ እያፈረሰ እኮ ነው። የገነባ ነው እንዴ ነው ወይስ ነገ ከነገ ወዲያ እናንተስ ብታግዙን ኖሮ እንዳይሆንም ነበር የሚል ከወዲሁ ታሪክ እየጻፈ ነው። ካላገዛችሁን ሀገር ትፈርሳለች ነው። ስለዚህ ሀገር እንዳትፈርስ እኔ በስልጣን ዝንታ ለሜል ልቆይ ነው የአብይ የዛሬው ስብከት። እንዴት አየሁ? አንዳንድ የኢትዮጵያን ፖለቲካ በጣም የሚከታተሉ ምሁራን ጋቨርንመንት ኮላፕስ ኢትዮጵያ ውስጥ ታይቷል፣ አለ ኮላፕስ አድርጓል፣ ስቴት ኮላፕስ እንዳይመጣ ነው አሁን ትልቁ ስጋታችን እያሉ ነው ያሉት።
government መንግስት ኮላፕስ አድርጓል ወይም ወድቋል ነው። ግን ስቴት ኮላፕስ የሚባለው እንግዲህ አገረ መንግስት መፍረስ ማለት ነው። አገረ መንግስት እንዳይፈርስ ነው ትልቁ ስጋታችን እንጂ መንግስት ፈርሷል እያሉ ነው ያሉት። አሁን ያለ የኮመንዋል ኢትዮጵያ እንደዛ ያያል። ይሄ ሰውዬ እንግዲህ ስቴት ኮላፕስ ይመስለኛል አሁን እንግዲህ ያስፈራራ ያለ ኢትዮጵያ ትፈርስ ፈርስ ትችላለች ይላል። ምን ካልሆነ ካልተደመራችሁ መደመር የሚባል ነገር ባለፈው ያነሳ ነው ሂሳብ ላይ ያለ መሪ ነው። እኮ የሀገሪቱ ትልቅ ችግር እኮ ፓወር ሼር አድርገን ትራንዚሽን እንፍጠር። የባለፈው ትራንዚሽን ፌል አደረገ። እሱ ወለሱ ትክክል ነኝ ቢሮ ቢያምን ማለት ነው። አንድ የፖለቲካ ሰው የያዝኩት መንገድ ትክክል ነው ቢልም ግን አገር የመፍረስ አደጋ ውስጥ ሲምፕተሙ ከታየ ግን እኔ ካልደግፋችሁ የሀገር ትፈርሳለች ሳይሆን መባል ያለበት ትራንዚሽን እንፍጠር፣ ሽግግር እንፍጠር። የኛ ሀሳብ አልሆነ። ወደፊት ግን ትውልድ ሊታዘበው ይችላል። የሚያመጣን ሀሳብ ይጠቅም ነበር። ዊሊያም ሩቶ ምን አሉ? እኔ ይህንን ቢል ስሰርዝ አምኜበታል። እንደውም የሚመጣው ኮንሲኩዌንስ ይታየኛል። ብዙ ችግር ሊገጥመን ይችላል ኬንያውያን በኢኮኖሚ ዘርፍ ማለት ነገር ግን ህዝብ ስላለ እምቢ ስላለ ግን ሰርዤዋለሁ አሉ። ይሄ ነው መታየት። ፖለቲክስ እንደዛ ነው። ይሄ ሰው ግን ምንድነው እኔ ላይ ካልተደመራችሁ እንደነ ዶክተር ብርሃን እንደ ፕሮፌሰር ማነው በለጠ የመሳሰሉት አይነት እየመጣ መለጠፍ መደመር ካልሆነ በስተቀር ከዛ ውጪ ያለ ተቃውሞ የምትቀጥሉ ከሆነ አገር አፈርሳለሁ ነው የሚለው። ኢትዮጵያ በዚህ ሰው የምትፈርስ አገር አላወቃትም። ኢትዮጵያ ሀዝ ዲፈረንት እንትን አላት። በጣም የተለየ በዓለም ላይ በጣም በጣም የተለየ ሶሻል ፋብሪክም ያላት ናት። ብዙ ብትደክም ወድቃ እየተነሳች በግራኝ ዓመት ጊዜ ያልፈረሰች አገር። በጣሊያን ጊዜ ፈርሳለች። እንደውም የአካባቢ እንትን ተፈጠረ። ይሄ የአካባቢ ባላባት በፊት ጡንቻ አገኘ። ስለዚህ ሁሉም የየራሱ ነገስታት ይወጣዋል ተብሎ ሲባል አፄ ኃይለ ሥላሴ ሲገቡ ተመልሶ ሁሉም አገር ላይ ተመልሶ አንድነቱ እንደውም የጠበቀ ሴንትራል እንትን የተፈጠረው ከዛ በኋላ። ስለዚህ ኢትዮጵያ አላት፣ የምትፈርስ ሀገር አይደለችም። ሰው እንደሚያስፈራራት አይደለችም። እና ያ ነው የሚታየኝ መሳይ። ግን አንድ ትልቅ ነገር ይሄ ሰው በምንም አይነት ወደ ፓወር ሼሪንግ የሚገባ ሂሳቡ በሙሉ ደግፉኝ ደግፉኝ ማለት ምን ማለት ነው? ፓርቲዎች እኮ መተንተን አለባቸው፣ ሁኔታቸው ትንታኔ መስጠት አለባቸው። ምን ማለት ነው? እንዴት ነው የምንደግፈው የሚባል ነገር ይመጣል አይደለም? ጥያቄ የመደገፍ ጥያቄ ሲመጣ እኛን ካልደገፋችሁን ሲል እንዴት ነው የምንደግፈው? የተጀመረውን የኮሪደር ልማት የተጀመረውን የሎጅ ልማት ምናምን ጀምረናል፣ በዛ ላይ የመጣ ሀጨብጭብ ፎቶ ተነሳ ምናምን ሲለው አንድ ፓርቲ ነው። ይህ አይደለም የወቅቱ ጥያቄ። የኢትዮጵያ የወቅት ጥያቄ ረሃብ፣ መፈናቀል፣ ጦርነት፣ እነዚህ በጣም ሀገረ መንግስቱን እገጭጓ እያደረጉት ነው ያሉት። እዚህ ላይ አንደመርም። ሳንደመር ደግሞ ሀሳባችንን እያቀረብን መኖር መብታችን ነው። ያን መድብለ ፓርቲ ስርዓት ይባል። መድብለ ፓርቲ ስርዓት መደመር ሳይሆን ኮ ኤግዚስተንስ አደለም እንዴ? መሳይ አብረ መኖር እኮ ነው የሚያስፈልገው በአንድ ምድር ላይ እንጂ መጨፍለቅ ተጨፍልቆ አንድ ፓርቲ መሆን አደለም። ኮ ኤግዚስተንስ የተለያየ ሀሳብ ያለው በአንድ ሀገር ጥላ ስር መኖር ነው የብዝሃነት አስተምህሮ። ስለዚህ አሁንም ቢሆን እነዚህ ሰዎች ጠብቀው መጠየቅ ያለባቸው የሚመስለኝ የራሳቸውም መግለጫ ማውጣት ያለባቸው ፓርቲዎች እኛ መንግስት ላይ የምንደመር አይደለም ያለ እንደውም በብዙ ምንተቸው መንግስትን የምንተቸው ትችት እየወሰደ የሚማር አይደለም። ይህ መንግስት ትችት ስትተቸው ወስዶ የሚማር አይደለም። ተደመር ነው እኔ ላይ ተጨምር ተሳስተሃላ ተሳሳተ ባቡር ውስጥ እንዴት ትሳፈራለሁ ነው የሌላው ጥያቄ። ወዴት እየነዳህ ነው? እና እኔ አብሬ ልሳፈር እዛ ላይ ወደ ጅማ እየነዳ ወደ ናዝሬት እየሄድን ነው። ተሳፈሩ። የናዝሬት የጅማ እኮ ተሳፋሪ ነው። ጅማ ተሳፋሪ ወደ ናዝሬት እየነዳ ጅማዎች ግቡ ቢል አይ ትክክል አይደለም፣ መጀመሪያ አዙ አስተካክል መስመር፣ ከዛ በኋላ እንገባለን ውስጥ ነው የሚባለው። እና ይህ ሰው ሀገረ መንግስቱን እያገጫገጨ ወደ ማይሆን ነገር እየመራ ያለ እኔ ላይ ካልተደመራችሁ ሀገር ትፈርሳለች የሚለው ካልመራሁ በሌላ አገላለጽ ኢናዘር ወርድስ አይ ቲንክ ይሄ አባባል እኔ ካልመራኋት እበትናታለሁ ነው።
እኔ ካልሆንኩ ሀገር አፈርሳለሁ ነው። ማንም እሱ ሀገር እንዲያፈርስ የሚፈቅድለት የለም። ሁሉም ኢትዮጵያዊ ተባብሮ ይህን ሰው ታግሎ በአመፅ ሸኝቶ ኢትዮጵያ ውስጥ ነገር ትራንዚሽናል ጋቨርንመንት መፍጠር ያለበት ነው የሚመስለኝ መሳይ። አዎ ገለታው ምንም መደባበቅ አያስፈልግም ያለው ነገር ያንኑ ነው። ካላገዛችሁኝ የሚለው እንዳልከው ካልተደመራችሁ አገር ትፈርሳለች ነው። እኔ በስልጣን ላይ ከሌለው አፍርሻት ያው ወደሚሄድበት ይሄዳሉ አይነትም ይመስላል። ስለዚህ እንዳልከው ይህንን የሚፈቅድ ህዝብ አይደለም። ለማንኛውም ገለታው ወደ ዛሬው የዋና መወያ አጀንዳችን ወደ ሆነ ጉዳይ እንመጣለን። የአማራ ፋኖ ጉዳይ ነው። ኮማንደር አሰግድ የአማራ ፋኖ ሸዋ እዝ አዛዥ በመንግስት እጅ ገብቷል። ምናልባት ስለ መረጃው ያለ የተለያየ ነገር ይመጣል፣ ግን ባለን መረጃ መሰረት በመንግስት ኃይሎች መያዙን ነው እጅ ሰጠ የተባለው። በተለያየ መልኩ እነሱ ላሰቡት ፋኖችን የመለያየትና የመከፋፈል ከዛም በተፈጠረው የሰላም ጥሪ መሰረት የሰላም ካውንስል ተቋቁሞ በዛ መንገድ ፋኖ አመራሮች እየገቡ ነው የሚል የማዘናጋት የማጃጃል የማታለል ዘዴ ለመጠቀም ነው እቺን አርዕስት መርጠው እጅ ሰጠ ያሉት። ለማንኛውም ኮማንደር አሰግድ መኮንን አሁን በእነሱ እጅን ያለው ለምን ይሄ ሆነ ብሎ ኮማንደር አሰግድንም መኮንን ማብጠልጠል የሚገባ አይደለም። በትግል ጊዜ የሚያጋጥም ነገር ነው። ትግሉ በግለሰቦች የተጀመረ በግለሰቦች የሚቆም አይደለም። ትግሉ የህዝብ ትግል ነው እና ኮማንደር አሰግድ እስካሁን ላደረገው አስተዋጽኦ፣ ለነበረው ሁኔታ በእርግጥ ክፍተቶች ነበሩ፣ ችግሮች አሉ፣ በሱም በሌላውም ማይል ያንን ወደኋላ ሂሳብ እያወራረዱ መወቃቀስ አያስፈልግም። አገዛዙ በጣም የሚያሳዝንህ እንዲህ በማድረግ የሚተርፍ ይመስለዋል። እንደ ፋኖ እንደው ቢጠፋም እኮ አብይ አህመድ በስልጣን ለመቆየት የሚያስችል ምንም አይነት ቁመና ላይ አይደለም ያለው። ፋኖን ወይም ደግሞ አንድ የሚቃወምን ኃይል እንደው ሁሉንም አመራር ብትገልና ብታጠፋ የኔ እድሜ የኔ ቀቡልነት ይቀጥራል፣ የኔ ተቀባይነት ህጋዊነት፣ ወይም ሀገርን ቀይሬ በቃ እንደዚህ አይነት ነገር የሚያስብ አገዛዝ መሆኑ ነው የሚያሳዝንን። በፋኖ መዳከም በፋኖ መጥፋት የሚቆም ወይም ደግሞ የሚጸና የአብይ መንግስት የለም። ለማንኛውም ገለታው እንዴት ተከታተልከው ዜናውን ስለ ኮማንደር አሰግድ መኮንን? በህወሓት ጊዜ ታስታውስ እንደሆነ አንድ ሁለት የታወቁ የህወሓት ባለስልጣናት ከዱና አሁን ከኮማንደር አሰግድ ጋር መያያዝ አይደለም ክዳት ማለት አይደለም የሱ አንድ ታሪኩ ትዝ ብሎኝ ነው እና ከዱና መጥተው መንግስቱ ኃይለማርያም ጋር ታስታውስ እንደሆነ ቀረቡ። በኢትዮጵያ ቴሌቪዥን በሬዲዮ መነጋገሪያ ሆነ። አጋለጡ ተባለ። እነዚህ ሰዎች ትግሉ አለቀ የህወሓት ትግል ተባለ እና ነገር ግን ውጤቱ እንደዛ አልሆነም። የበለጠ እየገፉ መጥተው በኋላ እነዛ ሰዎችም ከሀገር መውጣታቸው ትዝ ይለኛል። የሆነ ሀገር ውስጥ ተደብቀዋል እስካሁን ይመስለኛል። እና እንግዲህ አንድ ነገር አለ። በትጥቅ ትግል ውስጥ ሞት ይኖራል፣ መቁሰል አለ፣ ምርኮ ሊኖር ይችላል እና ብዙ አይነት እንትኖች ክስተቶች አሉ በጦርነት ውስጥ እንደምታውቀው መሳይ። እና አንድ ይህንን ማየት ያለብን ይመስለኛል። ሁለተኛ እነ ናሁ ሰናይ ማሰብ፣ እነ ሻለቃው ባንተ ማሰብ፣ አብረን ማሰብ ያለብን ይመስለኛል። አሁን ዛሬ ላይ ሆነን ስናስብ ሶስተኛ ከደርግ ማነው ከብልጽግና የሚሄዱትን ጀነራሎች ማሰብ አለብን። ብዙ ጀነራሎች አንዳንዶቹ ተመጥተዋል፣ ኮሎኔሎች በተለይ ብዙ ኮሎኔሎች ወደ ፋኖ ገብተዋል፣ ብዙ ጀነራሎች ወደዛ ሄደዋል። እናንተ እንግዲህ የጦርነቱ አጠቃላይ እንቅስቃሴ ስናየው አጠቃላይ የኃይል ሚዛኑን ማየት ይገባናል። ይህንን ካልኩ በኋላ ግን እንደው አንድ መሰረታዊ ነገር ይመስለኝ መሳይ፣ በአማራ ትግል ውስጥ በዚህ በአማራ ትግል ውስጥ በፋኖ ትግል ውስጥ ከዚህ ውጭ የሆነ አንድ አካል አለ፣ የማይማረክ በጥይት የማይመታ የማይቆስል እና ደግሞ የማይሞት ከነዚህ ህጎች ውጭ የሆነ ሌላ አንድ አካል አለ። ያ አካል የሚመስለኝ የአማራ ህዝብ ጥያቄ፣ የአማራን ህዝብ ጥያቄ በጥይት አይገድልም፣ አይማረክም፣ ከዚህ ህግ ውጭ ስለሆነ ማለት ነው። ጥይት አይመጣም፣ ሀሳብ ነው የሚመጣው፣ አሸናፊ ሀሳብ ነው የሚመጣው፣ መፍትሄ ነው፣ ፖለቲካል ሶሉሽን ነው የሚያሳርፈው እሱ። ስለዚህ እንደዚህ አንድ እንግዲህ አመራር የነበሩ ሰው ተይዘዋል ተብሎ በብልጽግና አካባቢ ያለው ነገር ገርሞኝ ነው
ስንት ጀነራል ያጣ ወታደር ስንት ኮሎኔል በየቀኑ ወደ ፋኖ የሚሄድበት እንትን ኮማንደር አስተግር ተይዘዋል ተብሎ ሰርግና ምላሽ መሆኑ ፓርቲ አዘጋጅቶ መጨፈራቸው እየገረመኝ ነው። እና የኃይል ሚዛኑ ሁልጊዜ ወደዛ ነው ያለው፣ ግን በትግል ውስጥ ደግሞ እንደዚህ አይነት ነገር ውስጥ ሊገጥሙ ይችላሉ። ስለዚህ ዋናው ያልነው ነገር ይመስለኛል መሳይ፣ የአማራ ህዝብ መቼ በጥይት ይመጣል? ጥያቄው መቼ ነው? ህዝብ አይመጣም። በጦርነት ሰስቴነብል የሆነ ለውጥ ያመጣ ማን ነው? እስቲ ይንገሩን። ይሄን የት ነው በጦርነት አሸንፈው በጣም እንትን ያለው ረጋ እንትን የተመሰረተው የት ነው? ሁልጊዜም ግን ፖለቲካል ሶሉሽን ነው ሽረት የሚያመጣ። ስለዚህ የአማራ ህዝብ ትግል የበለጠ እንደው ቁጣ የሚጨምር በመስል ይመስል ከዚህ በኋላ እልህ ቁጣን እየጨመረ እየተደራጀ ወደፊት ነው የሚሄደው። ከዚህ አሁን ያየነው ቀደም ባሉት ጊዜ እንደዚህ ነው። አንድ አካባቢ ላይ የሆነ መንግስት የሆነ ከባድ እርምጃ ወሰደ፣ እንደዚህ መድፍ አደረገ፣ ድሮን መታ ሲባል የበለጠ ኤነርጂ፣ የበለጠ መታጠቅ፣ የበለጠ ወደፊት መግፋት ነው ያየነው የተማርነው። እና አሁንም ቢሆን እኔ የዚህ ውጤት የበለጠ እልህና ቁጭት በወጣቶች ዘንድ በፋኖዎች ዘንድ ፈጥሮ የበለጠ አንድነት በማጠናከር ፋኖ አንድነቱን በማጠናከር ወደፊት እንደሚገፋ ነው ማየው። እንግዲህ እንዲህ አይነት ለውጦች አልፎ አልፎ ቢታዩ ይደናገራል የአማራ ህዝብ ብዬ እኔ ብዙ እንትን አላልኩም። ይገርመሃል፣ አልተደናገርኩም። ብዙ አንዳንድ ሰዎች እንደተደናገሩ አላየሁም ፌስቡክ ላይ። ስለዚህ ወደፊት ትግላችንን ማጠናከር ነው። የአማራ ህዝብ ጥያቄው እስኪመለስ ድረስ በብዙ አቅጣጫ ትግሉን ማጠናከር እንዳለበት ነው ገለታው። እንደው ትንሽ በእኛ በኩል የተደረገውን ጥረት እንግዲህ ጉዳዩን ከሰማን በኋላ ያው የብልጽግና የዲጂታል ሰራዊት ዜናውን አሰራጨው። ይሄ ነገር ያው እርግጠኛ የምትሆነው ማረጋገጫ ስታገኝ ብቻ ነው። ስለዚህ እንደ አንድ የመረጃ የሚዲያ ባለሙያ ነገሩን ለማጣራት ወደ አካባቢው የፋኖ አመራሮች የኮማንደር አሰግድ ተከታዮች ወደሆኑ ወይም ደግሞ በሱ እዝ ስር ያሉ አመራሮችን ለማግኘት ጥረት አድርገን ነበረም። እንደነገሩን ከሆነ ትላንት ማታ ድረስ መደበኛ የሆነ የጦር አመራሮች ማለት የሚደረግ ውይይት እንደተካሄደ እሱም ኮማንደር አሰግድም መግለጫ እንደሰጠ ለሁለት ሚዲያዎች መግለጫ መስጠቱን ትናንትም አይተናል። እንደው በግሉም የወጣ በመግለጫ በጽሁፍ ደረጃ እሱንም ተመልክተናል። በዛ ደረጃ ትግሉን ለማከናወን ትግሉን ለመደገፍ ትግሉን ለማስቀጠል የወሰነ በዛ መንፈስ ላይ ያለ ሰው እጅ ሰጠ ለማለት ይከብዳል። እና እነሱም የሆነውን ነገር አያውቁም። ወደ ኮምቦልቻ አካባቢ እንደሄደና በዛ ምናልባት በመንግስት ኃይሎች እንደተያዘ በኋላ ላይ ነው የተሰማው። እነሱ ስልክ እንደጠፋ ሊያናግሩት ስልኩ ላይ ሲደውሉ አጠገቡ ያሉ ሁለት ሰዎች ጋር እንዲሁ ሲደውሉ ስልኩ እንዳልሰራላቸው ገለጹልን። ሁኔታውን እናጣራለን፣ ግን አይመስለንም። እሱ በዚህ ደረጃ እጅ የሚሰጥ አይደለም፣ ራሱን ያጠፋል እንጂ እጅ አይሰጥም የሚሉ ነገሮችን ነገሩ። ለማንኛውም በማህበራዊ ሚዲያ ላይ እኛም ያስተላለፍነው መልእክት ከሆነ ሊሆን ይችላል፣ ካልሆነም ምናልባት የብልጽግና የዲጂታል ሰራዊት ውሸት እንደተለመደው ውሸት ነው ብለን እንቀጥላለን። ከሆነም ደግሞ በቪዲዮ ያሳዩንና እንቀበለው። ነገር ግን ተያዘም አልተያዘም፣ እጅ ሰጠም አልሰጠም የአማራ ህዝብ ትግል ኢምንት የሆነ ኪሳራ አይደርስበትም። እንደተባለው ይሄ እኮ እየተደረገ ያለው ትግል እንደው ብልጽግናዎች ካልተረዱ ለአንድ ሚሊዮንኛ ጊዜ እንንገራቸው፣ ይሄ እኮ የህልውና ትግል ነው። የአማራ ህዝብ፣ ሌላውም የኢትዮጵያ ህዝብ መኖር አቅቷቸው እንደ ሰው ልጅ ተከብረው የመኖር ዋስትና አጥተው የገቡበት ትግል እኮ ነው። ወይ ለስልጣን አይደለም፣ ወይ የሆነ ነገር ምንድነው ለመሬት ምንድነው ይገባኛል መሬት ውስጥ ገብታ አይደለም እኮ መኖር አትችልም ተብሎ ያንን የመኖር ህልውናውን ለማስጠበቅ የጀመረው ትግል ነው። ይሄ ትግል እንዴት በግለሰቦች መምጣትና መሄድ ሊሰናከል ይችላል? አዎ ትንሽ መንገራገጭ ይኖራል። መሪ ነውና የተለያዩ ሻለቆችን፣ ብርጌዶችን፣ ክፍለ ጦሮችን የሚመራ ሰው ነውና ድንገት ዞር ሲል የሚፈጠር ክፍተት አለ በወታደሩም ዘንድ። ግን ያ ምናልባት የቀናት የሁለት የሶስት ቀናት በውይይት የሚፈቱት እንደሰማኑ ከሆነ ወዲያው ነው አሬንጅመንቱን ቀይረው ትግሉን በትክክል ለማስኬድ እየሰሩ ያሉት። ትላንትና እኮ ከፍተኛ የሆነ ቁጥር ያለው የአማራ ፋኖ ሸዋ እዝ አሰልጥኖ አስመርቋል። ትግሉ እኮ ቀጥሏል። አዎ ትንሽ መንገራገጭ ይፈጥራል። ከዛ ባለፈ ግን ትግሉ ሀዲዱን ጠብቆ ይሄዳል። ትንሽ ጎተት ሊያደርጉ ይችላሉ እንጂ
ፍጥነቱን በተወሰነ ደረጃ ሊቀንሱት ይችላሉ እንጂ ሊያስቆሙት ፈጽሞ አይችሉም። በሰዎች የተጀመረ በሰዎችም የሚቆም ትግል አይደለምና ገለታው ምናልባት እንዲህ አይነቱ ነገር ነው። አሁን መሆንም ያለበት እኛ ስላልነው ስለፈለግነው አይደለም፣ መሆንም ያለበትና የሚሆነውም ይሄ ነው። በብልጽግና ቸርነት፣ በብልጽግና ለጋስነት ወይም ደግሞ ብልጽግና መልካም የሰላም ጥሪ ስላደረገ የሚቆም ትግል አይደለም። እንደተባለው አንዳንድ ሰዎች በገንዘብም ተታለው በምንም ሆነው በምን አናቅም፣ ምክንያቱም እጅ ሰጥቶም ከሆነ ተይዞም ከሆነ እሱን ምንም የሚመለከተን ጉዳይ አይደለም። እንዳይፈጠር ሌሎች አመራሮች አሁንም ክፍተቶቻቸውን መድፈን አለባቸው። ግን ቢሆንም ነገም ከነገ ወዲያ ሌሎች አመራሮችም ተመሳሳይ እጣ ፈንታ ቢገጥማቸው ትግሉ የሚቆም አይደለም። ይህንም በደንብ አስረግጦ ለአማራ ሕዝብም በዚህም በግራ በቀኝም ላሉትም መግለጽ የሚያስፈልግ ይመስልኛል። ገለታው ትክክል ነው። በትግል ውስጥ የሚገጥም ነገር ነው፣ በጣም የሚገጥም ነገር ነው። አሁን ያለው ክስተት ምንም አዲስ ነገር አይደለም። እንደውም ከትግሉ አንጻር አሁን ከፋኖ ከሚያደርገው ትግል አንጻር ከእሱ ከሚሰበሰበው ምርኮ አንጻር ከመንግስት ኃይል አንጻር ስታየው እንደ ኢምንት ከመንግስት ጋር ሲነጻጸር ማለት ነው። ያን የምርኮ ልውውጡን ብታይ ለምሳሌ አሁን ከፍተኛ አመራር ፍልሰቱን ብታይ የኃይል ሚዛን አሁን ቢሆን በፋኖ በኩል ነው ያለው፣ ህዝባዊ ድጋፍ ስላለው ነው። እና የአማራ ህዝብ ተጠናክሮ መቀጠል ነው ያለበት። ያልታጠቀ ድቡ ድቡ ነው ማለት ያለበት መሳይ በያለበት ታጥቆ ድቡ ድቡ ማለት ነው። አማራጭ ነው ቅድምላቸው በሮች ሁሉ ተዘግተውበታል። በጥያቄዎቹ የሚሰማው መንግስት ጠፍቷል። በጣም እንደውም ያላግጡበት ባለፈው ጊዜ የይልቃልን ካቢኔ የአማራ ህዝብ ታግሎ አፈረሰ። ትንሽ የሚያስብ መንግስት ከዛ በኋላ ለስለስ ብሎ ወይ እስቲ የሽግግር ነገር ፍጠሩ፣ ምንድነው ችግሩ? የሆነ ሽግግር መንግስት ነገር ፍጠሩ፣ በክልል ደረጃ እና መንግስት ፍጠሩ። ማነው መፍትሄ አንጡ እኮ አይደለም። አረጋ ከበደ የሚባል የተሻለ መንግስት ስላገኛችሁ እንኳን ደስ ያላችሁ ነው ያለው አብይ አህመድ። እና መቀለጃ የህዝብ መስዋዕትነት የሚመጣ ለውጥም እየቀለደበት ነው። ስለዚህ እንደምን የአማራ ህዝብ አይታገልም እንደምን አይታጠቅም የሚያሰኝ ብዙ ነገር በየጊዜው እየመጣ ነው ያለው። እና ከዚህ የተነሳ ያልነው ነው መሳይ፣ ያልታጠቁ ወጣቶች ግብ ማለት ነው መዘጋጀት መቻል አለባቸው። ከዚህ ሰዓት ራሳቸውን እየገላገሉ በነፃ ባወጧቸው አካባቢዎች አስተዳደር እየመሰረቱ ጊዜያዊ አስተዳደር እየመሰረቱ ለህብረተሰቡ አገልግሎት በመስጠት ጸጥታ በማስከበር ተጨማሪ ለውጦች ማስመዝገብ ይገባል። ያንን ማድረግ አለበት ህዝቡ። እምቢ ማለት አለበት፣ እምቢ ነው። በምንም አይነት በዚህ በአዴን በዚህ በከሸፈ መንግስት የሚተዳደርበት ዘመን አብቅቷል። ስለዚህ ትግሉ ምንም የሚያመጣው ለውጥ እኔ እኮ እንደውም የሚያመጣው ለውጥ ሳይሆን ተጨማሪ ኤነርጂ ነው የሚፈጥረው። ተጨማሪ ኃይል ፈጥሮ ወደፊት ነው የሚያራምደው። ከዚህ በፊት ያየናቸው ሪኮርዶች እንደዛ ነው የሚያሳዩት። ሻለቃው ባንተ በተሰዋ ጊዜ ምን እንደሆነ አይተናል። የት ምድር ቀውጥ ሆና የተመዘገበውን ድል ተመልክተናል። ስለዚህ እንደዛ አይነት ትግል ያስፈልጋል። ህዝባዊ እምቢተኝነት በምድሪቱ ላይ ያስፈልጋል። ይህ ሰው መሄድ መቻላል። አለበለዚያ መቀለጃ እኮ አደረጉት እኮ ህዝቡ። አሁን እኔ በጣም የሚያሳስበኝ ምንድን ነው? አንደኛው በዚህ መካከል የኢኮኖሚ ጉዳይ ነው። ምሳሌ ኢኮኖሚ ከምንናገረው በላይ ቅድም አሁን የኢኮኖሚክ አሶሲሽን ያወጣው ሪፖርት የስነልቦናውን ይሄ ጥላውን ማለት ነው ድባቡን ነው እያሳየን ያለው። ዋና ችግር ደግሞ አካል አለበት። ዝም ብሎ ሰው እርቧል፣ መብላት አይችልም፣ ምሳ መዝለልማ የመንግስት ሰራተኛው እንትን ሆነ ልጆችን እንደፈለገ መገብ የማይችልበት ደረጃ ላይ ደርሷል። እና ይሄ የሰው ልጅ ሊሸከመው የሚችለው ነገር አለ። ብዙ የዓለም ክፍል ተቃውሞ በመንግስት ላይ የሚነሳው የኢኮኖሚ ህይወቱ ሲበላሽበት ነው። ስራ ሲያጣ፣ ኑሮ ሲወደድበት፣ እነዚህ ሁሉ ከሚገባው በላይ የተሸከመ ህዝብ ነው። ይሄ ሊቀጥል አይችልም። ሌላው የሰላም የሴኩሪቲ ወጥቶ የመግባት ነገር የተበላሸበት ዘመን ነው። ሰውየውም ደንታይ ያነሳው ስብሰባ ላይ ያነሳ ምን አይ ካቢኔ ላይ ተሰብስቦ እንደ ወደዚህ መፍትሄ ምንንስት ምን ነገር የለው። ስለዚህ ታግሎ ይህንን ከማድረግ ከማስወገድ እና የተሻለ መንግስት ከመገንባት ውጭ አማራጭ ስለሌለው
ኢትዮጵያ ህዝብ የአማራ ህዝብ ትግሉን አጠናክሮ ወደፊት መቀጠልና ያለበት እንደው አይዞን አይዟችሁ ከባለት እጭ ምንለው ነገር ያለ አይመስለኝ መሰለኝ። አው ገለታው ብዙ ሰው አሁን ይሄን መረጃ ከተሰማ በኋላ እንግዲህ ባለፈው የተፈጠረ ነገር ነበር። አሁን የተደረበ ሲመጣ ያው ተከታታይ ነገሮች ናቸው። ብዙም ልዩነት የላቸውም። የዚህ ምንድነው የክፍፍሉ ወይም ደግሞ የተፈጠረው አካል የሆነ አመራር አባል ነው ኮማንደር አሰግድ። ከዛ ጋር ታይዞም የሆነ ነገር ሆኖ ሊሆን ይችላል። ምናቀው ነገር የለም። እንደተባለው ሁሉንም ነገር ወደኋላ ትተን ወደፊት ብቻ መመልከት ይገባናል። ምንም ከሰማይ በታች ጉድ አልመጣም። አሁን ኮማንደር አሰግድ ይሄ አይነት ነገር በመግጠሙ በቃ የፋኖ ትግል ጨለማ የጋረደው በጨለማ የተዋጠ አድርገው እንድናስብ የሚፈልጉ አሉ። ኧረ ግድ የለም አሁን እንዳልከው ነው። አንተም እራሱ ብልጽግና ለምን አናይም? ሲጀምሩ እኮ አራት ናቸው የለውጥ አመራር ተብለው በለማ መገርሳ ስም የተሰየመው ማድነው ቲም ለማ ነው ተብሎ አሁን ማን ነው ያለው አጠገቡ? ማንም እኮ የለም። ሁሉንም በካልቾ ብሎ አጥፍቷቸዋል። ያው ደመቀ መኮንንም በተለየ ዘዴ ካጠገቡ ዞር አድርጓል። ይሄ ነው አብዮት። ልጇን እየበላሽ ትቀጥላለች እኮ ምንም ችግር የለም። ለፋኖ ሲሆን አዲስ የሚሆንበት ነገር የለም። ህወሓት ስንት ጊዜ ነው ወድቆ የተነሳው? ስንት ጊዜ ነው አመራሮችን ያጨደው? ስንት ጊዜ ነው ያረደው? አሉ በህይወት ያሉትም ይናገራሉ እኮ ስለነበረው ሁኔታ። ቀደም ያልካቸው ሁለት የህወሓት ከፍተኛ አመራሮችን በወጡ ጊዜ ምንም ለደርግ እድሜ አልጨመሩለትም እኮ የደርግ እድሜ እንደውም ወዲያውኑ ያጠረው። ስለዚህ እንደዚህ አይነት መዘናጋት ውስጥ የገቡ ይሄ የፖለቲካ እንትኑን በቀላሉ ብቻ እያዩ ሆይ ሆይ የሚሉ የብልጽግና መንደር ሰዎችን ጩኸት እየሰሙ አንዳንዶች ኩምሽሽ ማለት የለባቸውም። እንዳልኮ የበለጠ እንደውም እየጠነከረ እየተፈተነ የሚመጣ ትግል ነው። ውባንተ እኮ ሲሞት ጭልም ያለ ነገር የመሰላቸው ነበሩ፣ ግን ሺህ ውባንቶች እኮ ነው የተፈጠሩት። ሺህ አመራር እንደውም የሚደንቁ አመራሮች እኮ ነው የመጡት መድረኩ ላይ። ኮማንደር አሰግድ ተይዞም ይሁን እጅ ሰጥቶ ከትግሉ ዞር ቢል ሺህ አሰግዶች ይኖራሉ። በጣም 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 በሚገርም ሁኔታ ሞራላቸው፣ መንፈሳቸው ጠንካራ ይሆኑ ነው። ዛሬ ከዚህ ወሬ በኋላ ማነጋግሬያቸዋለሁ አንዳንድ የአማራ ፋኖ ሸዋዝ አዛዦችን። አዝነዋል በተፈጠረው ነገር፣ ግን ትግል ይቀጥላል። ምን ያደርጉ? ምርጫ የላቸውም እኮ። ምርጫ የሌለው ትግል ነው። በቃ ከመዋደቅ መስዋዕት ከመሆን ውጭ ምርጫ የላቸውም። ስለዚህ ገለታው፣ ምናልባት አሁንም ደግመን ደጋግመን የምንለው እዚህ ውጭ ሀገር ያላችሁ ነገሩ እንዲከር የምትፈልጉ ኮማንደር አሰግድን በማብጠልጠል የሚገኝ ትርፍ ያለም ይመስላችሁ፣ እኔ አሁን ኮማንደር አሰግድ ጥሩ አደረገ እሰየው እያልኩ አይደለም። ይጎዳል፣ ያደረገውን ነገር ታሪክ ይፍረደው። ምናልባት እስካሁን ላደረገው ትግልም ምስጋና ማቅረብ የሚገባው አካልም ምስጋናውን ማቅረብ ይችላል። ግን አሁን እዛ ላይ አይደለም አሁን ሚዲያዎች ማተኮር ያለባቸው። የቀሩትም የፋኖ አመራሮች ይህን አይደለም ማድረግ ያለባቸው፣ ወደፊትን መመልከት አለባቸው። ነገ ከነገ ወዲያ ሌላ ሚንጠባጠብ ይመጣል። ምንም አይመጣም ብሎም በር መዝጋት አያስፈልግም፣ ሊመጣ ይችላል። በጣም የሚታወቅ የትግሉ ምሰሶ የሆነ አዛዥ ወይም አመራር ድንገት የሆነ ነገር ሊሆን ይችላል። በይ እንደ ውባንተ በሞት ልናጣው እንችላለን፣ ወይም ደግሞ እንደ ኮማንደር አሰግድ ብልጽግናዎች ሊይዙት ይችላሉ፣ ወይም እጅ ሊሰጥ ይችላል። የሆነ ነገር መጠበቅ ነው። ግን ሁሌ በመጣ ቁጥር ሸብረክ ማለት አይደለም። ትግሉ እንዲቀጥል ማድረግ ያስፈልጋል። በቅብብሎች የመጨረሻውን ድል ህዝብ ያሸንፈዋል፣ ህዝብ ይቀዳጀዋል። እና ገለታው፣ ህዝቡም ከዚህ አንጻር ማየት አለበት። ሚዲያዎች አሁንም እንዲረጋጉና እንዲሰክኑ ጥሪ ማድረግ ያስፈልጋል። በእኛ በኩል አንዳንድ እንቅስቃሴዎችን ጀምረናል። ይሄ የአማራን ፋኖ ትግል የሚደግፉ ሚዲያዎች የምርም ወገንተኛ ሳይሆኑ የህዝብ ወገን ሆነው ትግሉን ወደፊት እንዲቀጥል የቻሉትን አስተዋጽኦ እንዲያደርጉ መቀናጀት፣ መናበብ እንዲኖር በእኛ በኩል ኢኒሽቲቭን ወስደን አንዳንዶቹን እያነጋገርን ነው። ውጤታማ እንደምንሆን ተስፋ እናደርጋለን። መሆንም ያለበት ያ ነው። መናበብ አለብን። ሚዲያዎች መስከን አለባቸው። እያጦዙ ያሉ ሚዲያዎችም አሁን ላይ እየተፈጠረ ያለው ነገር የአማራን ህዝብ እየጎዳ ነው፣ ትግሉን በተወሰነ ደረጃ እንትን እያዳከመው ነው የሚል መቆጨት ውስጥ መግባት አለባቸው፣ መጸጸት አለባቸው። እና ከዚህ አንጻር ከእነሱም ኃላፊነት የተሰማው እርምጃ ይጠበቃል። ገለታው፣ ከዚህ በላይ ምለው የለም። አንተ ጨምርበትና ዝግጅታችን እናብቃ። በቅርቡ አንድ ሰው አንድ አስተያየት ሰጠብሃል በእኔ ላይ ፌስቡክ ላይ በተቻለ መጠን አሁን ያልከውን አይነት ገዢ ሀሳብ ነበር የጻፍኩትና በተቻለ መጠን ተቻችሎ
ዋናው ትልቁ ግብ ማየት ጥሩ ነው። በአማራ ትግል ውስጥ አሁን ባለው ትግል ውስጥ የአይዲዮሎጂ ልዩነት ለኔ ኢሬሌቨንት ነው። ኢሬሌቨንት የአይዲዮሎጂ ልዩነት የሚወጣበት ዘመን አለ አለ ዘመን ያን ጊዜ እንፋጠጋለን በል ቁጭ ብለን በአዳራሽ ማለት ነው። የሀሳብ አሁን የሀሳብ አሁን የህልውና ጥያቄ ብዙ ሰዎች የሚያለያይ ብቻ እኮ አይደለም ያለን እኮ የሚያገናኝ ምንም ነገር የለንም እንዴ መሰለኝ። የአማራን ትግል ያነሱ ሁሉ የሚያገናኝ ምንም ነገር የላቸውም። አለ አንድ ግዙፍ ነገር የህዝብ የህልውና አደጋ ወድቆበታል፣ ኢትዮጵያም የህልውና አደጋ ውስጥ ያለች የሚለው ነገር ሁሉ ያስማል። ስለዚህ አንድ ጥላ መፈጠር አለበት፣ አንድ ጣራ መፈጠር አለበት። ማንም የማይበት ሰው ዘሎ የማይበሳው መሆን አለበት እሱ እና የዚህ ያንን ትግላችን አይዶቻችን እዛ ላይ ሆነው አሁን ያሉ አይዲዮሎጂ ይሁን የምን ልዩነት ለጊዜው ያን ተራራ መዞር ያስፈልግ ይመስለኛል። አንድ ታሪክ አለ በዚህ በእስራኤላውያን ታሪክ ውስጥ መሳይ ሙሴ ከግብፅ እስራኤላውያንን ይዞ ሲወጣ እንደምታውቀው በግብፅና በእስራኤል መካከል ያለው በከነአን መካከል ያለው ርቀት ቅርብ ነው፣ ግን 40 ዓመት ነው የፈጀባቸው። ለምንድን ነው 40 ዓመት እንዴት ተፈጀባቸው የሚለውን ነገር አንድ ሰው ሲያስተምሩ አብዛኛውን ይዞሩ የነበሩት አንድ ተራራ ነበር አሉ። ተራራውን ዞሮ ዞሮ የሆነ ቦታ ያድራሉ፣ ከዚ ያንን ተራራ ይዞሩታል። እና እኔ ኢትዮጵያውያን አሁን አንድ ተራራ መዞር ያለብን አይመስለኝ አለ አይደለም። ምንተዋቸው ነገሮች አሉ ለይደር ማለት ነው፣ እስከ ዘለቃው እስከ መጨረሻው ይጠፋሉ ማለት ሳይሆን ለጊዜው ምንተዋቸው አሉ። እነሱን በመተው የምንከራከርበት ጊዜ ይመጣል። አሁን መስማማት ያስፈልጋል። እና ይህንን ሀሳብ ሳነሳ አንዱን ወስን አንዱን እውነተኛ የሚባለውን ወስን አለኝ የሚል ነገር አመጣብኝ መሰለኝ። አንድ መረዳት ያለብን ነገር አለ። የዚህ አማራ ህዝብ ትግል የመድብለ ፓርቲ ስርዓት ትግል አለ ቢሆን ወስን ነበር መሰለኝ። ቢሆን ማለት ያለ የመድብለ ፓርቲ በፓርቲዎች መካከል ያለ ግጭት ቢሆን አይ ይሄኛው ትክክል ነው መስመሩ ልክ ነው ይሄኛው ትክክል አይደለም ልትል ትችላለህ። በአንዱ አይዲዮሎጂ ላይ ይህ የታጠቁ ኃይሎች አሉ። የታጠቁ ኃይሎች የየራሳቸው ኮንስቲትዩንስ ያላቸው ደጋፊዎች አሉ። እነዚህ ኃይሎች እንዲጋጩ ብናደርግ በሚዲያ የሚፈጠረው ሪአክሽን ምንድን ነው? አሁን በፓርቲዎች መካከል የሚፈጠር ግጭት የሀሳብ ግጭት ነው የሚሆነው። በታጠቁ ኃይሎች መካከል የሚደረግ ግጭት ግን የአማራን ትግል ይጎዳል። ህብረተሰብ ተግል ማን ነው ያጋጫል። ሰው እንዲሞት ያደርጋል። ትግሉ ወደኋላ መሄድ ያደርጋል። ስለዚህ በተቻለ መጠን ገዢ ሀሳብ ሊሆን የሚችለው ምንድን ነው? በአንድ በጣም ሚኒመም አጀንዳ እየቀረጹ በዛ ዙሪያ እንዲሰባሰቡ ግፊት ማድረግ ያለበት ሚዲያውን ማለት ነው። ሪስፖንሲቢሊቲ ኃላፊነት እንጂ ከዛም ከዚህም እስቲ በደል ልስማ ምንድን ነው ብሎ እዛ እየጠየቁ ሰው በወታደርነት ሜዳ ላይ ያለም ስሜታዊ ሊሆን ይችላል። አንዳንድ ጊዜ ወታደሮች ወታደር ስትሆን ሲሆን አንድ ሰው ከስሜቱ ጋር የተያያዘ ነገር ሊያነሳ ይችላል። ያንን ሚዲያው ካራገበው ነገ የሚበርድ ነገር ግጭት ሊያመጣ ይችላል። እና ሪስፖንሲቢሊቲ እንዳልከው በሚዲያው አካባቢ ያስፈልጋል። መሬት ላይ የሚታገሉ ፋኖዎች ደግሞ አሁን በተለይ በሸዋ አካባቢ ያሉ የሚንቀሳቀሱ ወገኖች በሙሉ የበለጠ ይሄ የተጀመረን አንድነት የማጠናከሩ ስራ መቀጠል አለበት። እሱ ማስታመም መቀጠል፣ ከዛ እስኪሆን ደግሞ እየተናበቡ ትግሉን ወደፊት መግፋት በየአቅጣጫው ያለ ይመስለኛል። ውጭ ሀገር ያለን ሰዎችም ደግሞ ይህንን መገናኘት እነዚህ የተራራቅን ሰዎች አሁን የአማራ ህዝብ ትግል የኢትዮጵያ ህዝብ ትግል የሚዘገየው በማን ችግር ነው መሳይ? በእኛ አለመግባባት፣ በደጋፊዎችና መሬት ላይ ባሉ ሰዎች አለመግባባት። እነዚህ ሰዎች ወደ አንድነት መምጣት ካልቻሉ ትግሉ ይቆያል እና ተጠያቂዎች ነን ማለት ነው። በተቻለ መጠን ሚኒመም አጀንዳ ቀርጸን በዛ ዙሪያ ተሰባስበን አንዳንድ ተራራዎችን ደግሞ ተወት እያደረግናቸው መሄድ ያለብን ይመስለኛል። መሳሌ ገለታው የመጨረሻ ብዬ አንድ ሀሳብ እንደው ላስቀምጥና እኔም ላብቃ ነው። አንዳንድ ጊዜ እንዲህ ያለ ነገር ሲፈጠር እንደ መልካም አጋጣሚም መመልከት አለብን። መልካም አጋጣሚዎች ናቸው። ለምን ያሉት ለምን ይተርፋል እንደሚባለው እነሱ እንደ መጥፎ ነገር አስበው የሰነዘሩት ከሆነ ይህንን እንደ መልካም አጋጣሚ ተጠቅሞ እንደውም የበለጠ አስታውሳለሁ፣ አንዳርጋቸው ጽጌ ህወሓት የያዘው ጊዜ ትግሉ ይሰበራል፣ ብዙዎች ኩምሽሽ ይላሉ ተብሎ ሲጠበቅ እኔም አንዳርጋቸው ነው ጽጌ ነኝ የሚል አብዮት ነው የተቀጣጠለው። እንደውም በወቅቱ እንደምንሰማው ከሆነ ምን ነው ባልያዝ ነው እስከ ማለት የህወሓት ሰዎች ሲናገሩ የተሰማው ትግሉን አቀጣጠሉት። በቃ ግንቦት ሰባት
መሆን የማይፈልግ ሁሉ እኔ ግንቦት ሰባት ገባለሁ ሁሉ ማለት ጀመረ። አባላት ነው ያፈሩት። አስታውሳለሁ እኔም እሱ በመያዙ ነው ቀጥታ ኤርትራ ሄድኩት፣ ምክንያቱም የእሱ መያዝ የፈጠረብን እልህ። ስለዚህ አንዳንዴ እንዲህ አይነቱ ነገር የበለጠ ትግልንም እንደውም ሊያስፈነጥረው ይችላል እንደ ስፕሪንግ ቦርድ። ስለዚህ ያንንም ማየት ነው፣ እንደዛ መጠቀም ነው። አዎ እንደዚህ ካጠገባችን አንድ ሰው ተለይቷል፣ እንዲያ ነገር ተፈጥሯል፣ ይህንን መልካም አጋጣሚ ለመስፈንጠር እንጠቀመው ብሎ መጠቀምም ያለብን ይመስለናልና እሱንም አማራጭ ማየት ይገባል የሚለውን ነገር ለማንሳት ያህል ነው። ገለታው እንግዲህ ዛሬም በነገራችን ላይ በርካታ ዜናዎችን ተቀብለናል። ይሄ ነገር ሸፈነው እንጂ ዛሬም አውደ ውጊያዎች ነበሩ፣ ትላንትናም ነበሩ። በጣም ደመቅ ያሉ ምንድን ነው በደብረ ወርቅ በአማኑኤል አካባቢ የተፈጸመ አንድ ኮነሬል እኮ አሁንም እጅ ሰጥቷል ማለት ተማርኳል። ብዙ ወታደሮች ተይዘዋል። በተለያዩ አካባቢዎች በተደረጉ ውጊያዎች መቅበር እንኳን ሳይችሉ የመንግስት ወታደሮች አስክሬናቸው በየቦታው የሚታይበት አውደ ውጊያም ትላንት ነበረ። ውጊያው እኮ ቀጥሏል፣ መስዋዕትነቱ አለ። ይሄ ነገር እየሸፈነው ነው። ስለዚህ ወደ ስራ ግቡ። አሁን ጫጫታው፣ ግርግሩ፣ ሙግቱ የሁሉ ነገር አብቅቶ ወደ ስራ መገባት፣ ወደ ትግል መግባት ያስፈልጋል የሚለውን ለማከል ያለው ጨርሰናል። ገለታው እንግዲህ በሚቀጥሉት ቀናትም ከዚህ ጋር የተያዙ ሌሎች መረጃዎችን አክለን እንመለሳለን። ገለታው በጣም አመሰግናለሁ። ምን በጣም አመሰግናለሁ መሳይ፣ መልካም ቀን።